ጤና ይስጥልን እንዴት ናችሁ? ሼፍ ዮናስ ነኝ ከEthioChef። ዛሬ እንግዲህ እንደተለመደው የተለየ ምግብ ይዘላችሁ ቀርብ ያለው በዚህ ሳይት ላይ እንግዲህ ወይ ደግሞ በዩቲዩባችን ቻናል ላይ ብዙ ምግቦች እየጫንን እናንተም ብዙ የተማራችሁ የሆነ አስተያየታችሁን እየተቀበልን ነው። ዛሬም ደግሞ አንድ የተለየ ምግብ አዘጋጅላችሁ ዛሬ ማዘጋጀላችሁ ምግብ ደግሞ ለተለያየ ፕሮግራማችን ይሁን ልደት ስታከብሩ ልጆቻችሁ ልደት ላይ የምታቀርቡት እንዲሁ ደግሞ ፕሮግራም ሲኖራችሁ እንደ አንድ አማራጭ ምግብ ታደርጉታላችሁ ማለት ነው። እንዲሁ ደግሞ መክሰስ ሰዓት ላይ ሰብሰብ ብላችሁ ተቀመጡ የምትመገቡት የቤተሰብ ምግብ ሊሆን የሚችል ከዶሮ ክንፍ የሚዘጋጅ ምግብ ነው። እንደተለመደው እንግዲህ ሰብስክራይብ ማድረጋችሁ ደወል ምልክት መጫኑን አትዘንጉም። እንዲሁም ሳይታችን ለመግባት የዚህ ምግብ አሰራር ሙሉን ከነግብአቶቹ እንዲሁም ደግሞ አሰራሩን ታገኛላችሁ ማለት ነው። አፕሊኬሽኑን በማውረድ EthioChef ብላችሁ ከጉግል ፕሌይ ላይ አፕሊኬሽኑ ካወረዳችሁ በኋላ በዛም ሳይት መጠቀም ይችላላችሁ ማለት ነው። ስለዚህ በአፕ ታገኙናላችሁ፣ በሳይት እንገኛለን። እንዲሁም በዩቲዩብ ቻናላችን ላይ ደግሞ ሰብስክራይብ ካደረጋችሁ ሁሌ እንገኛለን ማለት ነው። ወደ አሰራሩ እንግባ። ዛሬ የምሰራላችሁ ሎሊፖፕ ቺክን ይባላል። ሎሊፖፕ እንግዲህ እኛ የምናውቀው በከረሜላ ነው አለ። ዛሬ ደግሞ በዶሮ እንሰራለን ማለት ነው። ለዚህ የሚያስፈልገን ግብአት እንግዲህ የዶሮ ክንፍ ነው። የዶሮ ክንፉ እንዴት አድርገን እናዘጋጀዋለን እንዴት ለማዘጋጀት አሳያችኋለሁ። እንዴት ያዘጋጀው እንግዲህ ዶሮ ክንፉ የላኛው ፓርት ነው የምንጠቀመው። እንደምትመለከቱት እቺ ጋር ዶሮ ሁለት አጥንቶች አሉት። እቺ አጥንቷን እንግዲህ እናወጣና ልክ በዚህ መልክ እናዘጋጀው እንደምሰራ ተመለከታላችሁ። በዚህ መልክ አዘጋጀን በኋላ እንግዲህ ተጨማሪ ግብአቶች እንጨምራለን። ለዚህ የሚያስፈልጉን ነጭ ሽንኩርት እጠቀማለሁ፣ ቁንዶ በርበሬ እጠቀማለሁ፣ እንዲሁም ደግሞ የተፈጨ ዳቦ ያስፈልገኛል። እንቁላል ሁለት እንቁላል እጠቀማለሁ ለዚህ ስራ የሚሆነኝ ማለት ነው። እንዲሁም ደግሞ ጨውና ቀረፋ ተጠቅሜ በዘይት ጠብሰዋለሁ ማለት ነው። ከዚህ ይህን ምግብ ከኔ ጋር አብረን እንሰራለን። የትም ላትሄዱ ጠብቁ። እንግዲህ ነገርኳችሁ እንደዚህ ያገለ ማውጣት በቀላሉ እዚህ ጋር ሁለት አጥንት አለው እዚህ ዶሮ። እሱኛውን በስጋዋን ትንሿን ቀጭኗን አጥንቷን ትመርጡና በቢላ ነካ አድርጋቸው ስጋውን ካስለቃችሁ በኋላ ቺኛዋን ጫን ማለት ነው። በእጃችሁ ጫን ስትሉት እንደዚህ አይቹ ይወጣል። ከዛ እንዲያደርጋችሁ መገልበጥ ነው። ሲገለብጧት አጥንቷ ምንም ስጋ ትወጣለች እንደዚህ። ከዛ በሚቀጥለው ደግሞ ተመሳሳይ መልኩ ደግሞ የሚቀጥለውን ወፈር ያለው አጥንት ስጋን አስለቅቅና ስጋ አስለቅቀን በተመሳሳይ መልኩ ጫን ስትሉት እንደዚህ ስጋው እየለቀቀ ይመጣል። ከእንደዚህ ይገለበጣል። ታዩታላችሁ። በዚህ መልክ እንግዲህ ትሰራላችሁ ማለት ነው። ይሄን ካረጋችሁ በኋላ የሚቀጥለው ስራችን ምንድን ነው የሚሆነው? የሚቀጥለው ስራችን የሚሆነው እዚህ ላይ ዶሮአችንን አስገብተን እንቀመዋለን። ለመቀመም በቅድሚያ ነጭ ሽንኩርት አደርጋለሁ። እንዲሁም ደግሞ ቁንዶ በርበሬ፣ ቀረፋ እንደነገርኳችሁ ቀረፋ እናደርጋለን። ትንሽ ጨው፣ እንዲሁም ትንሽ ዘይት በሾርባ ማንኪያ 4 ታደርጋላችሁ። ካደረግን በኋላ የማዋሃድ ነው። ይህን ካዋሃዳችሁ በኋላ የተጋጀውን ዶሮ ውስጥ የነከራቸው እንዲካረግን በኋላ ሳህን ላይ ውስጡ እንዲነካው ገፋ እያደረጋችሁ ጫንጫ ውስጥ ያላችሁ ውስጡ እንዲነካ ያደረግን እናዘጋጀዋለን ማለት ነው። ይህን ካደረጋችሁ በኋላ በዱቄት እንሸፍነዋለን። እንቁላሉ ነክረዋለን። ከዛ በተፈጨ ዳቦ እንሸፍንና እንጠብሰዋለን። ይሄ ፕሮሰስ እንግዲህ በምግብ ዝግጅት ትምህርት ወይ ደግሞ አሰራር ፓኔ ይባላል። ፓኔ ማለት በዱቄት ሸፍኖ በእንቁላል ነክሮ በተፈጨ ዳቦ አልብሶ መጥበስ የፓኔ ይባላል። በሱ መልክ እንግዲህ አዘጋጅተን አሳያችኋለሁ። ቀጣይ ስራችን ምንድን ነው የሚሆነው? ዶሮውን እንዳልኳችሁ በፓኔ ማሳለፍ ነው። ተካተሉ። ወደ አሰራሩ እንግባ። እንግዲህ እንደነገርኳችሁ መጀመሪያ በውስጡ ጣዕም እንዲኖረው በቅድመ ያሳያችሁ ግብአቶች
ቀመኗል። አሁን ደግሞ እንደርቆት ፓን እናሳልፈውና እንጠብሷለን ማለት ነው። እዚህ ጋር ዱቄት አለኝ፣ እዚህ ጋር ደግሞ የተፈጨ ዳቦ አለኝ፣ እዚህ ጋር ደግሞ እንቁላሉን አደርጋለሁ። ዱቄቱ ላይ ትንሽ ጨውና ቁንዶ በርበሬ እንጨምርበታለን ማለት ነው። ጨውና ቁንዶ እናደርጋለን። ካደረግን በኋላ ዱቄቱ እንደዚህ እናዋህዷለን ማለት ነው። የተቀመመ ዱቄት መጠቀም ለአሳም ለዚህ የሚጠባበሱ ነገሮች ዱቄት መቀመማችሁን አትርሱ። ከዚህ በኋላ እንግዲህ እንቁላልን እንጠቀማለን። ካረግ በኋላ በዚህ መልክ በደንብ ይፍታታልን። እንቁላል መተዋለን። ካዘጋጀን በኋላ እዚህ ላይ ምንም እንቁላል ላይ ጨው ቁንዶ ባጨምሩ ተመራጭ ነው የሚሆነው። እዚህ ጋር ጨው ነገር ስላለ እዚህ ጋር ስላለ እንዳይበዛባችሁ እንቁላሉ ላይ ባዶ ታደርጉት ተመራጭ ነው የሚሆነው ማለት ነው። በዚህ ካደረጋችሁ በኋላ እንግዲህ መጀመሪያ ስራችን የሚሆነው በዱቄት መሸፈን ነው የሚሆነው። በደንብ እናዳርሰዋለን። ከዚህ ጀምረን እንግዲህ የከረሜላውን ቅርጽ እንዲይዝ ሎሊፖፕ እንዲመስል እዚህ ማገላበጥ እንጀምራለን። ታዩታላችሁ፣ እንደዚህ ቅርጽ ይዛል። እንቁላል ይነከራል። ከናጥንቱ እንቁላል የምትነክሩት ከዛ በተፈጨ ዳቦ ላይ ሸፈናቸው በደንብ በግራ እጃችሁ እያጣበቃችሁት እንደዚህ ቅርጽ እንዲይዝ ታረጉታላችሁ ማለት ነው። እንዲህ ካረግን በኋላ እንደረድራለን። ዱቄት ከዛ ላይ እንደዚህ ማያያዝ፣ ከዛ ላይ በእንቁላል መንከር፣ እንዲህ ያደረግን እንግዲህ ካዘጋጀን በኋላ በዚህ ጠብሰን ከሆት ሶስ ጋር ወይ ደግሞ ከኬቻፕ ጋር፣ ለአዋቂዎች ከሆነ ሆት ሶስ ጋር፣ ለህፃን ከሆነ ከኬቻፕ ጋር ማዮኔዝ ቀላቅሎ ማቅረብ ይቻላል ማለት ነው። እንግዲህ እንደሚጠበስ ትመለከታላችሁ። ተካተሉ፣ የትም እንዳትሄዱ። እሺ እንግዲህ እንዳያችሁት እንግዲህ ሎሊፖፑን አብረን አዘጋጅተናል። በዱቄት በእንቁላል እንዲሁም ደግሞ በተፈጨ ዳቦ ሸፈን በዚህ መልክ ከያዝነው በኋላ ብቻ ለ30 ደቂቃ ያክል ፍሪጅ ውስጥ ታስቀምጡ። በጣም ቆንጆ ነው የሚሆንላችሁ። በደንብ እንዲያዝላችሁ ያደርጋል። ካንም ከቸኮላችሁ ወደ መጥበስ ይቻላል ማለት ነው። እንግዲህ እግሩን እንደዚህ በመያዝ በጋለ ዘይት ላይ የጨመርን በዚህ መልክ እንጠብሰዋለን። እንደነገርኳችሁ እንግዲህ ሲጠበስ ባታበዙ ቆንጆ፣ በአንድ ጊዜ ብዙ መጓት የለበትም። በዚህ መልክ አድርገን ቡናማ ቀለም ሲይዝ እናወጣለው ማለት ነው። እንግዲህ አሁን ዳግም የምነግራችሁ ዩቲዩብ ቻናላችንን ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ። በየጊዜው የሚሰራው ምግቦችን ወናንተ ይደርሳቸዋል። እንዲሁ ደግሞ ዌብሳይታችን ላይ ከገባችሁ www.EthioChef.com ብላችሁ ስትገቡ እነዚህ ምግቦችን ከናሰራራቸው እንዲሁም ደግሞ የምግብ ውስጥ የሚገቡት ግብአቶችን ከንልክታ ታገኛላችሁ ማለት ነው። እንዲሁም ከጉግል ፕሌይ ላይ ደግሞ አፕሊኬሽን በማውረድ EthioChef አፕሊኬሽን ካወረዳችሁ በኋላ ተመሳሳይ ቪዲዮዎችን ምግብ አሰራሮች ታገኛላችሁ። ስለዚህ ከኛ ከሆናችሁ ሙያ ቤታችሁ ትማራላችሁ። ከዚህ በኋላ ሙያ ማወቅ በጣም ቀላል ነው። ተካተሉ። ይኸው እንደምታዩት ቆንጆ ነው። ቀለም ይዞ እየበሰለ ነው። እያገላበጥ እናበስለዋለን። በዚህ መልክ ከበሰለ በኋላ እንደነገርኳችሁ በሳህን ላይ አድርገን ለአዋቂዎች ከሆነ ከሆት ሶስ ጋር ከሚያቃጥል ሶስ ነገር ጋር፣ ለልጆች ከሆነ ከኬቻፕ ጋር ማቅረብ ትችላላችሁ ማለት ነው። እንግዲህ ይሄ ምግብ እንደነገርኳችሁ ለልጆች ለምሳቃ ሊሆን ይችላል፣ ቤታችሁ ለምሳሌ ሰዓት መሆን ይችላል፣ ለፕሮግራም ልደት ካላችሁ ማለት ኮክቴል ካላችሁ ልታቀርቡ በጣም ያምራል። ብፌ ላይ በጣም የሚያሳምርላችሁ ምግብ አሰራር ነው። ስለዚህ ይህ ምግብ ብዙ አማራጭ ስላለው ተጠቀሙበት። ይኸውት እንግዲህ ብትለቁ በዚህ መልክ ካዘጋጀነው በኋላ እንግዲህ ለአዋቂዎች ከሆነ ከሆት ሶስ ጋር እንዲሁም ደግሞ ለልጆች ከሆነ ደግሞ ከኬቻፕ ጋር
ማቅረብ ትችላላችሁ ማለት ነው። እንግዲህ በዚህ መልክ ጠብሳችሁ እንደነገርኳችሁ የልደት ፕሮግራም ካለባችሁ ኮክቴል ካለባችሁ አንዳንድ ደግሞ ለለውጥም ቤት ውስጥ መገብ ከፈለጋችሁ በዚህ መሰርታችሁ እንግዲህ መጠቀም ይቻላል። ለምሳቃ መሆን ይችላል፣ ለበርዝዴይ ፕሮግራም መሆን ይችላል። ለተለያዩ ፕሮግራሞች መጠቀም ይችላላችሁ። የዛሬ ምግባችን ይመስላል። እንግዲህ እንደተለመደው ድጋሚ ሳትረሱ የዩቲዩብ ቻናላችን ሰብስክራይብ ማድረጋችሁን የደወል ምልክቷን ደግሞ ጫን ማለታችሁ ላትረሱ። እንዲሁም ደግሞ www.ethiocchef.com ብላችሁ ስትገቡ ሳይታችን ላይ የዚህ ምግብ አሰራር በጽሁፍና በቪዲዮ ተዘጋጅቶላችኋል። ከአፕ ስቶር ላይ ደግሞ አፕሊኬሽኑን በማውረድ EthioChef ብላችሁ ካወረዳችሁ በኋላ ሁሉንም ምግቦች አሰራራቸውን ከአፕ ላይ ታገኛላችሁ ማለት ነው። የዛሬውን አበቃው። በሌላ ፕሮግራም በሌላ ምግብ እስከምንገናኝ